ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፣ የኢትዮጵያ ኤሌክትሪክ ኃይል በሰሜኑ የአገሪቱ ክፍል በነበረው ጦርነት ምክንያት ከ1.6 ቢሊዮን ብር በላይ ኪሳራ እንደደረሰበት አስታወቀ። ተቋሙ በጦርነቱ ምክንያት የደረሰውን ጉዳት አስመልክቶ በኮሚኒኬሽን ኃላፊው ሞገስ መኮንን አማካኝነት ዛሬ ጋዜጣዊ መግለጫ ሰጥቷል። በመሰረተ ልማት ላይ የደረሰውን ጉዳት በተመለከተ የኮንዳክተር መበጣጠስ፣ የኤሌክትሪክ ምሰሶዎች መውደቅ፣ የኢንሱሌተሮች መሰባበር፣ የተንቀሳቃሽ ማከፋፈያ ጣቢያ ተነቅሎ መወሰድ፣ የተሽከርካሪዎችና የቢሮ መገልገያዎች መዘረፍ እንደገጠሙ ተገልጿል። እንዲሁም በጦርነት ቀጠና ውስጥ በነበሩ የአማራና አፋር ክልሎች ውስጥ ከሚገኙት የከፍተኛ ኃይል ማስተላለፊያ መስመሮች ውስጥ በ53.3 በመቶ ላይ ጉዳት እንደደረሰበትም የኮሚኒኬሽን ኃላፊው ተናግሯል። ተቋሙ በጦርነት ቀጠና ውስጥ የነበሩ የህብረተሰብ ክፍሎች አስቸኳይ ኃይል እንዲያገኙ ለማድረግ 29.5 ሚሊዮን ብር የሚወጡ የጥገና ቁሳቁሶችን በመጠቀም አካባቢዎቹ ኃይል እንዲያገኙ ማድረግ እንደተቻለ ገልጿል። ሆኖም ጥገና የተደረገላቸው መሰረተ ልማቶችን ወደ ነበሩበት ደረጃ ለመመለስ ቁሳቁሶች ከውጭ መገዛት እንዳለባቸውና ለዚህም ከ23 ሚሊዮን ዶላር በላይ ወጪ እንደሚጠይቅ ገልጿል። የመሰረተ ልማት ጉዳቶቹን ተከትሎ ከሐምሌ 26 ቀን 2013 ዓ.ም እስከ ታህሳስ 8 ቀን 2014 ዓ.ም በክልሎቹ ሳይሸጥ የባከነ 147.19 ሚሊዮን ኪሎዋት ሰዓት የኤሌክትሪክ ኃይል በመኖሩ ምክንያት ተቋሙን 231.9 ሚሊዮን ብር እንዳከሰረው አክለዋል። ተቋሙ በተጨማሪም በርካታ አካባቢዎች ኃይል እንዲያገኙ ማድረግ ቢቻልም የወልቃይትና ሁመራ አካባቢዎች ከጥቅምት 24 ቀን 2013 ዓ.ም ጀምሮ የኤሌክትሪክ ኃይል ማግኘት እንዳልቻሉ አስታውቋል። በተጨማሪም የላሊበላ ሰቆጣና አካባቢው ችግርም እንዲሁ አለመፈታቱን አክለው ችግሩን ለመፍታት ከሚመለከታቸው አካላት ጋር በመነጋገር ላይ እንደሆኑ ጠቁመዋል። ተቋሙ በጠቅላላው በጦርነቱ እስካሁን በተሰላና በታወቀ ጉዳት ምክንያት የ1.6 ቢሊዮን ብር ኪሳራ እንደደረሰበት ያስታወቀ ሲሆን ጉዳቱ የባህር ዳር፣ ወልዲያ፣ ኮምቦልቻ፣ የመቀሌ፣ ዳሎል፣ ሰመራ፣ አፍዴራ ጉዳቶችን ያላካተተ መሆኑን ጠቅሰዋል። በእነዚህ አካባቢዎች የደረሰው ጉዳት በመጠናት ላይ እንደሆነም አስታውቋል። የቡርኪና ፋሶ የቀድሞ ፕሬዝዳንት ብሌዝ ኮምፓውሬ ከእሳቸው ቀድሞ በነበሩት ፕሬዝዳንት ቶማስ ሳንካራ ግድያ በቀረበባቸው ክስ በ30 ዓመት እስራት እንዲቀጡ አቃቤ ሕግ ጠየቀ። ግድያውን በማቀነባበር የተከሰሱት ኮምፓውሬ የሀገር ደህንነት ላይ ጥቃት በመፈጸም ሬሳ በመደበቅና በግድያ ላይ በመሳተፍ ክሶች ጉዳያቸው በሌሉበት ሲታይ ቆይቷል። በመዝገቡ 14 ሰዎች የተከሰሱ ሲሆን ከእነዚህም ውስጥ 12ቱ ፍርድ ቤት ቀርበዋል። ትላንት ጉዳዩን ለመመልከት በተሰየመው የወታደራዊ ፍርድ ቤት ችሎት ላይ አቃቤ ሕጎች በ2014 ዓ.ም ወደ ኮት ዲቫር የሸሹት ኮምፓውሬ በመዝገቡ በቀረቡባቸው በርካታ ክሶች ችሎቱ የጥፋተኝነት ፍርድ እንዲያሳልፍ ጠይቋል። በተጨማሪም ኮምፓውሬ የ30 ዓመት እስር ቅጣት እንዲጣልባቸው ጠይቋል። እንዲሁም አቃቤ ሕግ የኮምፓውሬን ጠባቂ ሃይሲንት ካፎንዶ ተመሳሳይ የእስር ቅጣት እንዲጣልባቸው ጠይቋል። ታጣቂ ቡድኑን በመምራት የተጠረጠሩት ካፎንዶ ጉዳያቸው በሌሉበት እየታየ ነው። በተከላካይ ጠበቃዎቻቸው ጥያቄ መሰረት ችሎቱ ለፈረንጆቹ መጋቢት አንድ ቀን ተለዋጭ ቀጠሮ ይዟል። የሟቹ ፕሬዝዳንት የቀድሞ ሚስት ለዓመታት ስንጠብቅ ቆይተናል፣ የመጨረሻውን ፍርድ እንጠብቃለን ብለዋል። እንደ አውሮፓውያን አቆጣጠር በ1983 ዓ.ም በ33 ዓመታቸው ወደ ስልጣን የመጡት ቶማስ ሳንካራ በኢምፔሪያሊዝም እና ቅኝ ግዛት ላይ በነበራቸው ጠንካራ ተቃውሞ በአፍሪካ ሰፊ ድጋፍ ነበራቸው። ከአራት ዓመት የስልጣን ቆይታ በኋላ ሳንካራና 12 የስራ አጋሮቻቸው ስብሰባ ላይ በነበሩበት ወቅት በታጣቂ ቡድኑ የተገደሉ ሲሆን ኮምፓውሬ ግድያውን ተከትሎ በመፈንቅለ መንግስት ወደ ስልጣን መጥተዋል። ኮምፓውሬ ቡርኪና ፋሶ ለ27 ዓመታት ከመሩ በኋላ እንደ አውሮፓውያን አቆጣጠር በ2014 ዓ.ም የተነሳውን ህዝባዊ ተቃውሞ ተከትሎ ወደ ጎረቤት ሀገር ኮትዲቫር ሸሽተዋል። ተደጋጋሚ መፈንቅለ መንግስት በታየባት ቡርኪና ፋሶ ጦሩ ከሁለት ሳምንት በፊት በመፈንቅለ መንግስት ስልጣን መያዙ ይታወሳል። አሜሪካ በሶማሊያ ዲሞክራሲያዊ ሂደት ላይ ጫና ፈጥሯል ባለቻቸው የአሁኑና የቀድሞ የሀገሪቷ ባለስልጣናት ላይ የቪዛ እገዳ መጣሏን አስታወቀች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትላንት ባወጡት መግለጫ በሀገሪቷ የዲሞክራሲ ሂደትን በማስተጓጎል ተጠያቂ ናቸው በተባሉ የቀድሞና የአሁን ባለስልጣናት እንዲሁም ሌሎች ግለሰቦች ላይ እገዳው መጣሉን አስታውቀዋል። እገዳው የተጣለባቸው ግለሰቦች ተቃዋሚዎች ላይ ለተፈጸመ ጥቃት፣ በጋዜጠኞችና የተቃዋሚ አባላት ላይ ለተፈጸመ ፍትሐዊ ላልሆነ እስርና ማስፈራራት እንዲሁም የምርጫ ሂደቱን በመበዝበዝ ተጠያቂ ናቸው ብለዋል። የግለሰቦቹ የቅርብ
ቤተሰቦችን በዚህ ገዳ ሊካተቱ እንደሚችሉ ብሊንከን ገልጿል። የአሜሪካ ውሳኔ የተደመጠው የሶማሊያ ፕሬዝዳንት የስልጣን ዘመን ከተጠናቀቀ አንድ አመቱን ባስቆጠረበት ቀን ነው። የፕሬዝዳንቱ እንዲሁም ፕሬዝዳንቱን ለመምረጥ ቀዳሚ ሂደት የሆነው የህዝብ ተወካዮች ምርጫ በሂደቱ ላይ በተፈጠረ አለመግባባት ምክንያት በተደጋጋሚ መራዘሙ ይታወሳል። አሜሪካ በምርጫው መዘግየትና በሂደቶች በሚታዩ ችግሮች ላይ በተደጋጋሚ ስጋቷን መግለጿን ያስታወሱት ብሊንከን በሶማሊያ ዘላቂ ሰላም የሚረጋገጠው ተአማኒ ምርጫ በፍጥነት በማጠናቀቅ ነው ብለዋል። ብሊንከን የሶማሊያ መንግስትና ፌዴራል መንግስት መሪዎች በተያዘው የፈረንጆቹ የካቲት ወር መጨረሻ የፓርላማ አባላት ምርጫ ለማጠናቀቅ የደረሱትን ስምምነት ተከትለው ተአማኒና ግልጽ በሆነ መልኩ በወቅቱ እንዲያጠናቅቁም ጥሪ አስተላልፈዋል። የምርጫው በተደጋጋሚ መራዘም በተለይም በፕሬዝዳንት ሞሐመድ አብዱላሂ ሞሐመድ ፋርማጆ በጠቅላይ ሚኒስትራቸው ሞሐመድ ሮብሌ መካከል የፈጠረው ውዝግብ ለሀገሪቷ ሰላም ስጋት ፈጥሮ ቆይቷል። የኢትዮጵያ ንግድ ባንክ ያስገነባው በኢትዮጵያ ከፍተኛ ርዝመት ያለው የዋና መስሪያ ቤቱን ህንፃ የመጨረሻ ወለል አዲስ አበባን ለመመልከት እንዲያገለግል ለህዝብ ክፍት እንደሚያደርግ አስታወቀ። በቀጣዩ እሁድ በይፋ የሚመረቀውን ህንፃ ግንባታ መጠናቀቅ እንዲሁም የባንኩን 80ኛ ዓመት የምስረታ በዓል አስመልክቶ የባንኩ ፕሬዝዳንት አቤ ሳኖ ትላንት ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም ግንባታው 5 ዓመት ከ11 ወራት የፈጀው ህንፃው 303.5 ሚሊዮን ዶላር ወጪ እንደተደረገበት አስታውቋል። እንደ ፕሬዝዳንቱ ገለጻ ህንፃው 209.15 ሜትር ርዝመት ያለው ሲሆን ከመሬት በታች የተገነቡትን ጨምሮ በጥቅሉ 53 ወለል የያዘ ነው። የህንፃው የመጨረሻ ወይም 48ኛ ወለል አዲስ አበባን ለመመልከቻነት ለህዝቡ ክፍት መሆኑን የገለጹት ፕሬዝዳንቱ የወለሉ ዙሪያ ከተማዋን ከተለያዩ አቅጣጫዎች የሚያሳይ መሆኑን ተናግረዋል። ህንፃው ካሉት 24 አሳንሳሮች ውስጥ መሃል ላይ ሳይቆሙ በቀጥታ ወደዚህ ወለል የሚያወጡ ሁለት አሳንሳሮች ለዚህ ዓላማ መዘጋጀታቸውን ፕሬዝዳንቱ ተናግረዋል። በቻይና መንግስት የግንባታና ኢንጂነሪንግ ኮርፖሬሽን የተገነባው ህንፃው ከዚህ በተጨማሪም ዘመናዊ ምግብ ቤት፣ ሲኒማ፣ 2000 ሰዎችን የሚያስተናግድ የመሰብሰቢያ አዳራሽ ያቀፈ መሆኑን ፕሬዝዳንቱ ገልጸዋል። ፕሬዝዳንቱ በተጨማሪም የባንኩን የ80 ዓመት ታሪክ ባቀረቡበት መግለጫቸው ላይ የባንኩ ጠቅላላ ሀብት 1.1 ትሪሊየን ብር እንዲሁም ተቀማጭ የገንዘብ መጠኑ 824 ቢሊየን ብር መድረሱን አስታውቀዋል። ባንኩ በአሁኑ ወቅት በመላ ሀገሪቷ 1800 ቅርንጫፎችና 34 ሚሊዮን ደንበኞች እንዳሉትም ፕሬዝዳንቱ ገልጸዋል። የጥር ወር 2014 ዓ.ም የምግብ ነክ ወቅታዊ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር 39.9 በመቶ ሆኖ ተመዘገበ። የማዕከላዊ ስታቲስቲክስ ኤጀንሲ የጥር ወርን የሸማቾች መመዘኛ ኢንዴክስን ትላንት ይፋ ያደረገ ሲሆን በወሩ የእህሎችና የአትክልት ዋጋ ቅናሽ እንዳሳየ ገልጿል። ኤጀንሲው በሪፖርቱ ጤፍ፣ ስንዴ፣ ገብስ፣ በቆሎ፣ ማሽላ፣ ባቄላ፣ አተር፣ ሽምቡራና ምስር በአብዛኛው የዋጋ ቅናሽ ማሳየታቸውን ጠቅሷል። በአንጻሩ ስጋ፣ ወተት፣ አይብና እንቁላል፣ ቅመማ ቅመም የዋጋ ጭማሪ ማሳየታቸውን ገልጿል። እንዲሁም የምግብ ዘይትና ቅቤ፣ ቡናና ለስላሳ መጠጦች የዋጋ ጭማሪ ማሳየታቸውን አትቷል። በሌላ በኩል ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በጥር ወር 27.3 በመቶ ሆኖ ተመዝግቧል። አሃዙን ከፍ እንዲል ያደረጉት ምክንያቶች በአልኮልና ትንባሆ፣ ልብስና ጫማ፣ ጫት፣ ማገዶና ከሰል፣ የቤት መስሪያ እቃዎች፣ ሕክምና፣ ነዳጅና እንደ ወርቅ ያለ ጌጣጌጥ ላይ የታዩ የዋጋ ጭማሪ መሆኑ በሪፖርቱ ተገልጿል። በኢንዴክሱ መሰረት አጠቃላይ የጥር ወር ወቅታዊ የዋጋ ግሽበት 34.5 በመቶ ሆኗል። እንዲሁም የረጅም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 28.1 በመቶ ሆኖ እንደተመዘገበ የሸማቾች መመዘኛ ኢንዴክስ አሳይቷል። የአሁኑን ወር ከባለፈው ወር ጋር በማነጻጸር የአጭር ጊዜ የዋጋ ግሽበትን የሚያመላክተው አሃዝ በጥር ወር 1.2 በመቶ ሆኖ ተመዝግቧል።